እንደምን አላችሁ ተማሪዎች? ዛሬ ይዤላችሁ የቀረብኩት አክሰለሬሽን ላይ ነው። ስለዚህ አክሰለሬሽን ወይም ሽንጣጣያልን የምንጠራው ነገር ምንድነው የሚለውን እናያለን። በዋናነት እንግዲህ አክሰለሬሽን ማለት የቬሎሲቲ ወይም ደግሞ የፍጥነት ለውጥ በሚኖርበት ጊዜ የሚከሰት ነገር ነው። ለምሳሌ እናንተ ከአንድ ቦታ ወደ ሌላ ቦታ ስትሄዱ አንድ ጊዜ ፈጠን፣ ሌላ ጊዜ ደግሞ ቀስ ዝግ ያላችሁ ልትሄዱ ትችላላችሁ። ስለዚህ በምትሄዱበት ቦታ ሁሉ በተሰጣችሁ ጊዜ አንድ ጊዜ ፈጠን አንድ ጊዜ ዝግ ያላችሁ በምትሄዱበት ሰዓት የሚፈጠረውን የቬሎሲቲ ልዩነት ወይም ቼንጅ አክሰለሬሽን እያልን እንጠራዋለን። ስለዚህ እሱ ምን እንደሆነ በደንብ አድርገን እናያለን። ይህንን ቪዲዮ ካያችሁ በኋላ አክሰለሬሽን ምን ማለት እንደሆነ በደንብ መግለጽ ትችላላችሁ። እንደዚሁም ደግሞ እንዴት ካልኩሌት ማድረግ ወይም ማስላት እንደምትችሉ በደንብ ትረዳላችሁ ማለት ነው። እንግዲህ acceleration is a vector quantity and it is a measure of how much the velocity of an object changes in a unit of time ነው የሚለን። ያ ማለት እንግዲህ acceleration የምንለው vector quantity ወይም ደግሞ አቅጣጫ የሚፈልግ አካላዊ መጠን ሲሆን፣ ያ ማለት በአቅጣጫ የሚገለጽ አካላዊ መጠን ሲሆን የሚነግረንም ደግሞ አንድ አካል ምን ያክል የፍጥነት ለውጥ በተሰጠው ጊዜ ውስጥ አስመዘገበ የሚለውን የሚያሳይ ነው የሚሆነው። ይህንን ደግሞ በምሳሌ እያደረግን ስንገልጸው የበለጠ ግልጽ ስለሚሆንላችሁ እሱን አሳያችኋለሁ ማለት ነው። እንግዲህ አክሰለሬሽን እንደነገርኳችሁ ምልክቱ እንግዲህ በኤ መወከል ይችላል፣ ከላይ አቅጣጫ አለው። ምክንያቱም ይሄ ቬክተር ኳንቲቲ ወይም አቅጣጫ የሚያስፈልገው ነገር ስለሆነ ነው። ስለዚህ እዚህ ጋር ለምሳሌ እኛ አቅጣጫችንን አስቀምጠናል። እዚህ ጋር እንደምታዩት እንግዲህ ወደ ላይ ያለውን ሰሜን፣ ወደ ቀኝ ያለውን ደግሞ ምስራቅ፣ ወደ ታች ያለውን ደቡብ ወይም ሳውዝ እና ደግሞ ወደ ግራ ያለውን ምዕራብ ወይም ዌስት ብለን አስቀምጠናል። ከዚህ አቅጣጫ አንጻር እንግዲህ የዚህን መኪና እንቅስቃሴ እንመልከት። የዚህ መኪና እንቅስቃሴ በምናይበት ጊዜ እንግዲህ እዚህ ጋር ጊዜው አለ። ከዛ ከቨር የሚያደርጋቸው በእያንዳንዱ ጊዜ ምን ያክል የፍጥነት ለውጥ አለው የሚለውን በዛው ነው። አሁን እንግዲህ ይሄ ኦብጀክት እያንዳንዱ ቦታ ላይ ወይም ደግሞ የፈለግናት ያስቀመጥንበት ቦታ ላይ ያለውን የፍጥነት ለውጥ እናያለን። ጀመረ፣ ልክ እንደምታዩት ዜሮ ላይ ነው ሲጀምር፣ 4, 8, 12 ሜትር ፐር ሰከንድ። ስለዚህ ይህ ኦብጀክት እያሳየኝ ያለው ምንድን ነው? ልክ ይሄ ኦብጀክት ከዚህ ተነስቶ የሚሄድበት ሰዓት የፍጥነት ለውጥ አለው። ያ ማለት መጀመሪያ ዜሮ ነበረ፣ ከዛ 4 ሜትር ፐር ሰከንድ፣ ያ ማለት በአንድ ሰከንድ 4 ሜትር የሚሄድ ፍጥነት ነበረው። ከዛ ጨመረና በአንድ ሰከንድ 8 ሜትር መጓዝ ቻለ። ከዛ እንደገና የመጨረሻው ጊዜ ደግሞ ሲሄድ በአንድ ሰከንድ ደግሞ 12 ሜትር የመጓዝ ፍጥነት ነበረው ማለት ነው። ስለዚህ እንደምታዩት የፍጥነት ለውጥ አምጥቷል ማለት ነው። ስለዚህ ይህንን የፍጥነት ለውጥ ምን እንለዋለን ማለት ነው? አክሰለሬሽን እያልን እንጠራዋለን ማለት ነው። ስለዚህ የዚህን መኪና እንቅስቃሴ በምናይበት ሰዓት T1 እንግዲህ ሲጀምር ማለት ነው 0 ሰከንድ ነው የነበረው። T2 1 ሰከንድ፣ T3 2 ሰከንድ፣ T4 ደግሞ 3 ሰከንድ ነበር። ስለዚህ 0 ሰከንድ ላይ 0 ነበረ ፍጥነቱ። ከዛ 1 ሰከንድ ላይ ደግሞ 4 ሜትር ፐር ሰከንድ ነበር። 2 ሰከንድ ላይ ደግሞ 8 ሜትር ፐር ሰከንድ፣ 3ኛው ሰከንድ ላይ ደግሞ 12 ሜትር ፐር ሰከንድ ነበረ ማለት ነው። ስለዚህ ይህንን በመያዝ እንግዲህ አክሰለሬሽንን እንስራ። ምክንያቱም አክሰለሬሽን ኢዝ ዘ ሬት ኦፍ ቼንጅ ኦፍ ቬሎሲቲ የአንድ አካል የፍጥነት ለውጥ በምን ያክል ሁኔታ እየተካሄደ ነው የሚለውን የሚነግረን አክሰለሬሽን ይባላል። ስለዚህ እያንዳንዱን የፍጥነት ለውጥ ለወሰደበት ጊዜ በማካፈል የምናገኘው አክሰለሬሽን እንለዋለን ማለት ነው። አሁን ለምሳሌ እዚህ ጋር እንደምታዩት ከቲቱ እስከ ቲስሪ ለመጓዝ ያ ማለት ከአንደኛው ሰከንድ እስከ ሁለተኛው ሰከንድ ጋር ሲጓዝ ይሄ መኪና ምን ያክል አክሰለሬሽን ነበረው የሚለውን ማወቅ ብፈልግ ምን አደርጋለሁ ማለት ነው? ስለዚህ የወሰድኩት አሁን መነሻ ቬሎሲቲ ብዬ የምወስደው 4 ሜትር ፐር ሰከንድን ይሆናል። ከዛ መጨረሻ ቬሎሲቲ ብዬ የምወስደው ደግሞ 8 ሜትር ፐር ሰከንድን ይሆንና ከአንደኛው ሰከንድ እስከ ሁለተኛው ሰከንድ ድረስ ያስመዘገበውን አክሰለሬሽን ማየት እንችላለን ማለት ነው። ስለዚህ v3 ማይነስ v2 ያ ማለት ፋይናል ማይነስ ኢኒሻል ማለት ነው ሲካፈል t3 ማይነስ t2 አድርጌ እሰራለሁ። ከዛ ይሄንን አድርጋችሁ በምትሰሩበት ሰዓት 8 ሜትር ፐር ሰከንድ ሲቀነስ 4 ሜትር ፐር ሰከንድ አደርጋለሁ። ከዛ ሲካፈል ታይማችን ደግሞ 2 ሰከንድ ሲቀነስ 1 ሰከንድ እናደርጋለን። ይህንንም በምንሰራበት ጊዜ 8 ሲቀነስ 4 4 ነው የሚሆነው። 4 ሜትር ፐር ሰከንድ ሲካፈል 2 ሰከንድ ሲቀነስ 1 ሰከንድ ደግሞ 1 ሰከንድ ይመጣል። 4 ለ1 ብታካፍሉት 4 ይሆናል። ስለዚህ 4 ሜትር ፐር ሰከንድ ፐር ሰከንድ ሆነ ማለት ነው። የመጀመሪያው እንግዲህ ከላይ ያለው የቬሎሲቲው ዩኒት ነው፣ ከታች ያለው ደግሞ የታይም ዩኒት ነው። ስለዚህ 4 ሜትር ፐር ሰከንድ ፐር ሰከንድ ማለት ምንድነው የሚነግረኝ? ይሄ መኪና በእያንዳንዷ ሰከንድ የ4 ሜትር ፐር ሰከንድ የፍጥነት ለውጥ ያመጣ ነበር ማለት ነው። ስለዚህ በእያንዳንዷ ሰከንድ 4 ሜትር ፐር ሰከንድ የሆነ የፍጥነት ለውጥ ያመጣ እንደነበረ ያሳየኛል። ይህንንም የፍጥነት ለውጥ ብታዩት ሜትር ፐር ሰከንድ የሚለውን አካፍዬ በስርዓት ባስቀምጠው ደግሞ ሜትር ፐር ሰከንድ ስኩዌር ይሆናል። ምክንያቱም ሰከንድ እና ሰከንድ ታች ስለሚቀመጡ ሁለቱም ባባዛቸው ሰከንድ ስኩዌር ሆኖ መቀመጥ ይችላል። ነገር ግን እዚህ ጋር መርሳት የሌለብን አክሰለሬሽን ቬክተር ኳንቲቲ ስለሆነ የግድ አቅጣጫ ያስፈልገዋል። ስለዚህ ይሄ ኦብጀክት
ፍጥነቱ እየጨመረ ያለው ወዴት ነው ማለት ነው? ወደ ምስራቅ አቅጣጫ ነው። ስለዚህ መጨረሻ ላይ ሳስቀምጥ ኢስት ብዬ አስቀምጣለሁ። ይህም አክሰለሬሽን ቬክተር ኳንቲቲ መሆኑን ነግረኛል ማለት ነው። ሌላኛው ደግሞ እዚህ ጋር ካያችሁት እንግዲህ የአክሰለሬሽን SI ዩኒቱን እዚህ ጋር መውሰድ ይችላል። የአክሰለሬሽን SI ዩኒት ደግሞ ሜትር ፐር ሰከንድ ስኩዌር ይሆናል። ስለዚህ የአክሰለሬሽን SI ዩኒት ሜትር ፐር ሰከንድ ስኩዌር ነው ብለን መውሰድ እንችላለን። ወይም ደግሞ ሜትር ፐር ሰከንድ የሚለውን የመጀመሪያውን መውሰድ እንችላለን። ሁለቱም ተመሳሳይ ነገሮች ናቸው በተለያየ መልኩ ገለጽናቸው እንጂ። ስለዚህ ባጭሩ አክሰለሬሽን ስንል ሁልጊዜም የፍጥነት ለውጥ በእያንዳንዷ ሰከንድ ምን ያክል መሆኑን የሚነግረን መሆኑን እንዳትረሱ። አሁን ወደ አጠቃላይ ፎርሙላ በመንመጣበት ጊዜ አቨሬጅ አክሰለሬሽን የምንለው እንግዲህ አንድ ኦብጀክት ከጀመረበት እስከ ጨረሰበት ያለውን የቬሎሲቲ ለውጥ ለወሰደበት የጊዜ ለውጥ በመስራት የምናገኘው ስለሚሆን አክሰለሬሽን አቨሬጅ ጋር እንደምታዩት ኤ አቨሬጅ ኢዝ ኢኳልስ ቱ ቪ ፋይናል ያ ማለት ፋይናል ቬሎሲቲ ማይነስ ቪ ኢኒሻል ቬሎሲቲ ኦቨር ቲኤፍ ያ ማለት ፋይናል ታይም ሲቀነስ ቲአይ ኢኒሻል ታይም የሚለውን በመጠቀም ይችን ፎርሙላ ወስደን አቨሬጅ አክሰለሬሽንን ካልኩሌት ማድረግ እንችላለን። አሁን ለእያንዳንዱ ኢንተርቫል አክሰለሬሽኖቹን ኢቫሉዌት እናደርግ። በነገራችን ላይ ይህን አክሰለሬሽን ኢቫሉዌት ስናደርግ እናንተ የተጠየቃችሁት ቦታ ላይ ነው የምትወስዱት። ለምሳሌ ከዚህ እስከዚህ ላለው ኢንተርቫል ወይም ደግሞ ኢኒሻል ቬሎሲቲው ይሄ ነበር፣ ፋይናል ቬሎሲቲው ይሄ ነበር፣ ኢኒሻል ታይሙ ይሄ ነበር፣ ፋይናል ታይሙ ይሄ ነበር እየተባለ ይሰጣችኋል። ስለዚህ አሁን ለምሳሌ እኛ በእያንዳንዱ ኢንተርቫል ያለውን የአክሰለሬሽን ሁኔታ ኢቫሉዌት ማድረግ ስንፈልግ ለምሳሌ የመጀመሪያውን በወስድ ያ ማለት ከቲ1 እስከ ቲ2 ያ ማለት ከዚህ ጀምሮ እስከዚህ ድረስ በሚጓዝበት ሰዓት የነበረውን የፍጥነት ለውጥ ማወቅ ብንፈልግ የምንወስደው አክሰለሬሽን ኢቫሉዌት የምናደርገው ይህንን ነው። ስለዚህ በዚህ ኬዝ ፋይናል ቬሎሲቲያችን ቲ2 ያረፈበት ይሆንና 4 ሜትር ፐር ሰከንድ ይሆናል ማለት ነው። ኢኒሻል ቬሎሲቲያችን ደግሞ የመጀመሪያው ቪዋን ይሆናል። ስለዚህ በዚህ ኬዝ አክሰለሬሽኑን በመሰራበት ሰዓት 4 ሲቀነስ 0 ሲካፈል አድርጌ የጊዜው ለውጥ ደግሞ 1 ሰከንድ ሲቀነስ 0 ስለሆነ ስለዚህ በዚህ ጊዜ 4 ሲካፈል 1 4 ይሆናል። 4 ሜትር ፐር ሰከንድ ስኩዌር ይሆናል ማለት ነው። ዳይሬክሽኑ እንደምታዩት ደግሞ ሁልጊዜም ወደ ኢስት ነው። ስለዚህ ኤዋንም በዚህ መልኩ መስራት ይችላል። ሁለተኛው ኢንተርቫል ላይ ኦሬዲ ቀድመን ስለሰራን ሶስተኛው ኢንተርቫል ላይ እንስራ። ሶስተኛው ኢንተርቫል ላይ በሚሄድበት ሰዓት ደግሞ እንደምታዩት እንደመነሻም ወስደው T3ን ሲሆን እንደመጨረሻ ጋር የሚወስደው ደግሞ T4 ላይ ሲደርስ ነው። ስለዚህ ፋይናል ቬሎሲቲያችን በዚህ ኬዝ 12 ሜትር ፐር ሰከንድ፣ ኢኒሻል ቬሎሲቲያችን ደግሞ 8 ሜትር ፐር ሰከንድ ይሆናል ማለት ነው። ስለዚህ 12 ሲቀነስ 8 ሲካፈል 3 ሲቀነስ 2 እናደርጋለን። ስለዚህ 12 ላይ 8 ትቀንሱ 4 ይሆናል። 3 እና 2 ሲቀነስ ደግሞ 1 ስለሚሆን 4 ለ1 ስታካፍሉት 4 ይሆናል። ስለዚህ 4 ሜትር ፐር ሰከንድ ስኩዌር ቱ ዘ ኢስት ይሆናል ማለት ነው። አሁን የዚህ መኪና እንቅስቃሴ ካያችሁ አክሰለሬሽኖቹ ተመሳሳይ ነበሩ። ሁሉም 4 ሜትር ፐር ሰከንድ ቱ ዘ ኢስት ነበሩ። ስለዚህ እንደዚህ አይነት ሞሽን በሚኖርበት ሰዓት አክሰለሬሽኖቹ ሁልጊዜም ተመሳሳይ የሚሆን ከሆነ ምን እንለዋለን ማለት ነው? ኢት ኢዝ ዩኒፎርምሊ አክሰለሬትድ ሞሽን ወይም ደግሞ ወጥ የሆነ የሽምጠጣ እንቅስቃሴ ነው ብለን መናገር እንችላለን ማለት ነው። ምክንያቱም አክሰለሬሽኖቹ ሁልጊዜም ቢሆን ተመሳሳይ ወይም እኩል ስለሆኑ ነው። ስለ አክሰለሬሽን በመናነሳበት ጊዜ if a body starts from rest then the initial velocity is zero። ብዙ ጊዜ አክሰለሬሽንን ስንሰራ ኦብጀክቱ ከሬስት ከተነሳ ወይም ደግሞ ከቆመበት ተነስቶ ሄደ ከተባለ መነሻ ቬሎሲቲው ዜሮ ነበረ ማለት ነው። ምክንያቱም ቆሞ ከነበረ ምንም አይነት የፍጥነት ለውጥ ስላልነበረው በዛ ሰዓት መነሻ ቬሎሲቲ ወይም ኢኒሻል ቬሎሲቲውን ዜሮ አርገን እንነሳለን ማለት ነው። ስለዚህ VI is equal to 0 ብለን እንጽፋለን። ለምሳሌም ግልጽ እንዲሆንልን ይሄንን ኤግዛምፕል እንይ። አሁን እዚህ ጋር እንደምታዩት እንግዲህ ኢኒሻል ቬሎሲቲ እና ፋይናል ቬሎሲቲ ሪከርድ ምናረግበት ቦታ አለ ወይም የምንወስድበት ኢንተርቫል አዘጋጅተናል። ስለዚህ በዚህ ኢንተርቫል ውስጥ ለምሳሌ ኦብጀክት ሲንቀሳቀስ ብታዩት ልክ እንደምታዩት ከቆመበት ተነስቶ ሄደ። ከዛ ከቆመበት ተነስቶ ሲሄድ ልክ ከአራት ሰከንድ በኋላ እንደምታዩት 12 ሜትር ፐር ሰከንድ ስፒድ አስመዝግቦ ነበር። አሁን እኛ የምንፈልጋት ኢንተርቫል ከዚች እስከዚች ያለችዋን ነው። የዚህን አቨሬጅ አክሰለሬሽን ካልኩሌት ማድረግ ብንፈልግ ደግሞ ፋይናል ቬሎሲቲ ሲቀነስ ኢኒሻል ቬሎሲቲ ኦቨር ፋይናል ታይም ማይነስ ኢኒሻል ታይም አድርገን ነው የምንሰራው። በዚህ ጊዜ ግን ኢኒሻል ቬሎሲቲው ዜሮ ነው፣ ምክንያቱም ከቆመበት ተነስቶ ስለሄደ። ስለዚህ 12 ሜትር ፐር ሰከንድ ሲቀነስ 0 ሲካፈል 4 ሰከንድ ሲቀነስ 0 እናደርጋለን። ስለዚህ በዚህ ጊዜ 12 ለ4 ስታካፍሉት 3 ሜትር ፐር ሰከንድ ፐር ሰከንድ ይሆናል ማለት ነው። ስለዚህ ይሄ ማለት 3 ሜትር ፐር ሰከንድ ስኩዌር የሆነ አክሰለሬሽን እንደነበረው የሚያሳየን ነው። አቅጣጫውም እንደምታዩት ወደ ቀኝ በኩል ሲሄድ ነበር።
ፋይናሉ ላይ ኢኒሻሉንም በመንቀንስበት ጊዜ ያገኘነው ፖዚቲቭ ቁጥር ስለነበረ ስለዚህ ፖዚቲቭ አክሰለሬሽን ነው ማለት ነው። ያ ማለት ኦብጀክቱ ፍጥነቱን እየጨመረ ይሄዳል ማለት ነው። አንዳንድ ደግሞ ኦብጀክቱ ከነበረው ፍጥነት እየቀነሰም ይመጣበት አጋጣሚም ይኖራል። ስለዚህ የስፒድ እየቀነሰ በሚሄድበት ጊዜና አክሰለሬሽን ወደ ኔጌቲቭ የሚሄድ ከሆነ ዲሰለሬሽን ይያልንጠራዋለን። ስለዚህ ዲሰለሬሽን ኢዝ ዘ ኔጌቲቭ ኦፍ አክሰለሬሽን። ስለዚህ የአክሰለሬሽን ኔጌቲቭ ከሆነ ወይም ፍጥነቱን እየቀነሰ የሚሄድ ከሆነ ዲሰለሬሽን ይያልንጠራዋለን። If the body comes to rest, the final velocity is zero. ለምሳሌ አንድ ኦብጀክት ፍጥነቱን እየቀነሰ ሄዶ መጨረሻ ላይ የሚቆም ከሆነ ፋይናል ቬሎሲቲው 0 ይሆናል ማለት ነው። ስለዚህ ፋይናል ቬሎሲቲን ስንሰራ 0 አርገን እንሰራለን ማለት ነው። ለዚህ ማን ምሳሌ እንደሆነን ይሄንን እንይ። እዚህ ጋር እንደምታዩት እንግዲህ መነሻ ፖይንት ብለን ያዝነው እዚህ ጋር ነው። ኦብጀክቱ ልክ እዚህ ጋር ሲደርስ ምን ያክል ቬሎሲቲ ነበረው የሚለውን እናያለን። ከዛ ደግሞ ሲጨርስ እዚህ ጋር ሲጨርስ ምን ያክል ነበረው የሚለውን እናያለን። አሁን አስጀመርነው እንደምታዩት እየፈጠነ መጣ፣ ከዛ ቀስ ብሎ ሄደና ቆመ መጨረሻ ላይ። እንደገና ላስጀምርላችሁ፣ ይሄው መጣ ልክ መጨረሻ ላይ ቆመ ማለት ነው። ልክ እቺን ቦታ ሲያልፍ አሁን የመጀመሪያው TI ወይም 0 ብዬ ሪከርድ ያደረኩበት ቦታ ላይ ሳይ የነበረው ቬሎሲቲ 8 ሜትር ፐር ሰከንድ ነበር። ያ ማለት ፍጥነት ላይ ሆኖ ነው የመጣው። ካያችሁት እንግዲህ ከግራ ከውስጥ ነው የመጣው። እኛ ግን ኢንተርቫል መውሰድ የፈለግነው እዚች ቦታ ላይ ስለነበረ ልክ እቺን ቦታ ሲያልፍ ደግሞ የነበረው ቬሎሲቲ 8 ሜትር ፐር ሰከንድ ነበር። ከዛ መጨረሻ ላይ ሄዶ ስለቆየ ፋይናል ቬሎሲቲው 0 ይሆናል ማለት ነው። ስለዚህ ኢኒሻል ቬሎሲቲው 8 ሜትር ፐር ሰከንድ፣ ፋይናል ቬሎሲቲው 0 ነበር። ሲጀምር ደግሞ እኛ ያስጀመርንበት ቦታ TI ኢኒሻል ታይሙ 0 ነበር፣ ፋይናል ታይሙ ደግሞ 4 ሰከንድ ነበር። ስለዚህ በዚህ ጊዜ አክሰለሬሽኑን ኢቫሉዌት እናደርግ። አቨሬጅ አክሰለሬሽን ማለት ፋይናል ቬሎሲቲ ሲቀነስ ኢኒሻል ቬሎሲቲ ሲካፈል ፋይናል ታይም ሲቀነስ ኢኒሻል ታይም ነው የምናደርገው። አሁን ቁጥሮቹን ፎርሙላ ውስጥ ብናስገባው 0 ሲቀነስ 8 ሜትር ፐር ሰከንድ ሲካፈል 4 ሰከንድ ሲቀነስ 0 እናረጋለን። እንደሚታወቀው ደግሞ 0 ሲቀነስ 8 ኔጌቲቭ 8 ይመጣል። ኔጌቲቭ 8 ሲካፈል ለ4 ካደረግነው ደግሞ ኔጌቲቭ 2 ይመጣል ማለት ነው። ስለዚህ ኔጌቲቭ 2 ሜትር ፐር ሰከንድ ስኩዌር ሆነ ማለት ነው። ስለዚህ ይሄ ኔጌቲቭ የሚያሳየን ያ ኦብጀክት አክሰለሬሽኑ እየቀነሰ እንደመጣ ነው። ስለዚህ በዚህ ጊዜ ኔጌቲቭ አክሰለሬሽን አስመዘገበ፣ ፍጥነቱ ደግሞ ምን ሆነ ማለት ነው? ስሎዊንግ ዳውን ወይም ደግሞ ፍጥነቱን እየቀነሰ መጣ ማለት ነው። ስለዚህ ኔጌቲቭ አክሰለሬሽን ካገኛችሁ ኦብጀክቱ ፍጥነቱን እየቀነሰ እንደመጣ ያሳየናል ማለት ነው። እንግዲህ አክሰለሬሽን እንዴት ኢቫሉዌት እንደሚደረግ ካሳየኋችሁ ይህን ኤክሰርሳይዝ 3.11 እንሰራለን። ስለዚህ 11ኛው ኤክሰርሳይዝ ምንድን ነው የሚለን? ኢፍ ዘ ኢኒሻል ኤንድ ዘ ፋይናል ቬሎሲቲ ኦፍ ኤ ካር አር ዘ ሴም ዋት ዊል ቢ ኢትስ አክሰለሬሽን ነው የሚለን። ስለዚህ የአንድ መኪና ኢኒሻል ቬሎሲቲው እና ፋይናል ቬሎሲቲው እኩል ቢሆኑ አክሰለሬሽኑ ምን ያክል ይሆናል ነው የሚባለው። ስለዚህ ኢፍ ቱ ካርስ ሃቭ ዘ ሴም ቬሎሲቲ፣ ስለዚህ ፋይናል ቬሎሲቲ እና ኢኒሻል ቬሎሲቲያቸው እኩል ከሆነ አክሰለሬሽኑን በምንሰራበት ጊዜ ፋይናል ቬሎሲቲ ማይነስ ኢኒሻል ቬሎሲቲ አድርገን ነው የምንሰራው። በዚህ ጊዜ ሁለቱም እኩል ሆኑ፣ ለምሳሌ አሁን ፋይናል ቬሎሲቲንም ኢኒሻል ቬሎሲቲንም ቪ ብለን ብንወክለው፣ ስለዚህ ሁለቱም እኩል ስለሆኑ ብታቀናንሷቸው ዜሮ ነው የሚመጣው ማለት ነው። ስለዚህ ዜሮን ደግሞ ለማንኛውም ቁጥር ብታካፍሉት ዜሮ ይመጣል። ስለዚህ አክሰለሬሽኑ ዜሮ ይሆናል ማለት ነው። ስለዚህ ተመሳሳይ ፍጥነት ከነበራቸው ምንም አይነት አክሰለሬሽን ወይም ደግሞ የፍጥነት ለውጥ አላካሄዱም ማለት ነው። ሁለተኛው ጥያቄ የሚለን is the directions of the acceleration always in the directions of the velocity ነው የሚለን። ስለዚህ የአክሰለሬሽን አቅጣጫ ሁሉ ጊዜም ከቬሎሲቲው አቅጣጫ ጋር ተመሳሳይ ነው ወይ ነው ያለን ያለው። ይሄ እንግዲህ አይደለም። The directions of acceleration is not always in the directions of the velocity. ሁሉ ጊዜ የቬሎሲቲን አቅጣጫ ይይዛል ማለት አይደለም። ስለዚህ አቅጣጫው የተለየ የሚሆንበት ጊዜ ይኖራል ማለት ነው። አሁን ለምሳሌ አንድ ኤግዛምፕል እዚህ ጋር ላሳያችሁ። አሁን አንድ ኳስ እዚህ ጋር ተነስቶ እዚህ ጋር ነው የሚቆመው ማለት ነው። እኛም እንወስደው ኢንተርቫል ሁለቱን ነው፣ ከዚህ እስከዚህ ያለውን ኢንተርቫል እንወስዳለን። አሁን ለምሳሌ ኳሱ እንቅስቃሴ ጀመረ፣ እዚህ ጋር 4 ሜትር ፐር ሰከንድ ፍጥነት ነበረው። ልክ እችኛዋን ሲያልፍ ደግሞ 2 ሜትር ፐር ሰከንድ ፍጥነት ነበረው። እንድጋሜ ላሳያችሁ። ይሄው ጀመረ፣ እዚህ ጋር ቪአይ ማለት ነው የመነሻ ቬሎሲቲ፣ ከዛ መጨረሻ ቬሎሲቲ ብለን የወሰድነው ደግሞ የሁለቱን ኢንተርቫል ስለሆነ ልክ እንደምታዩት 4 ሜትር ፐር ሰከንድ፣ ፋይናል ቬሎሲቲ ደግሞ 2 ሜትር ፐር ሰከንድ ነበረ። ከዛ ከቪአይ እስከ ቪኤፍ ለመድረስ ይህንን የፍጥነት ለውጥ ለማምጣት ደግሞ የወሰደበት ጊዜ 2 ሰከንድ ነበረ። አሁን የዚህን አክሰለሬሽን ብንሰራው እንደምታዩት እንግዲህ አክሰለሬሽን ፋይናል ቬሎሲቲ ማይነስ ኢኒሻል ቬሎሲቲ ኦቨር ቼንጅ ኢን ቲ አድርገን ነው የምንሰራው። ስለዚህ ፋይናል ቬሎሲቲ በዚህ ጊዜ 2 ሜትር ፐር ሰከንድ ሆነ። ስለዚህ 2 ሜትር ፐር ሰከንድ ሲቀነስ ኢኒሻል ቬሎሲቲ ደግሞ 4 ሜትር ፐር ሰከንድ ነበረ። 4 ሜትር ፐር ሰከንድ ሲካፈል 2 ሰከንድ አደረግነው።
ስለዚህ 2 ላይ 4ን ብትቀንሱ ማይነስ 2 ይመጣል። ማይነስ 2 ለ2 ብታካፍሉት ደግሞ ማይነስ 1 ይመጣል። ስለዚህ ማይነስ 1 ሜትር ፐር ሰከንድ ስኩዌር ይሆናል። ያ ማለት እንግዲህ ይሄ ኦብጀክት ፍጥነቱን እየቀነሰ እንደሚመጣ ይነገራናል አይደል? ምክንያቱም መጀመሪያ ላይ 4 ነበረው ከዛ ፍጥነቱን እየቀነሰ መጥቶ እዚህ ጋር ቆሟል። ስለዚህ ይሄ የሚያሳየኝ አክሰለሬሽኑ ኔጌቲቭ ነው ማለት ወዴት ነው ማለት ነው? ወደ ግራ ነው። መጀመሪያ እንግዲህ ቬሎሲቲውን ካያችሁት ወደ ቀኝ ነበር አለ ኦብጀክቱ ይሄደ የነበረው። ኢኒሻልም ላይ ፋይናልም ላይ ኦብጀክቱ ይሄደ የነበረው ወደ ቀኝ ነው። ነገር ግን አክሰለሬሽኑ እንደምታዩት ኔጌቲቭ መጣ ማለት አክሰለሬሽን ወደ ግራ አቅጣጫ ሆነ ማለት ነው፣ ወይም ደግሞ ተቃራኒ ሆነ ማለት ነው። ስለዚህ ሁሉ ጊዜም ቢሆን ተመሳሳይ ላይሆኑ ይችላሉ የሚለው መልስ ይሆናል ማለት ነው። እንግዲህ አክሰለሬሽን እንዴት ኢቫሉዌት እንደሚደረግ ካሳየኋችሁ የነን አክሰለሬሽን ፎርሙላ በመጠቀም ደግሞ እንዴት አድርገን ተጨማሪ ጥያቄዎችን መስራት እንችላለን የሚለውን እዚህ ጋር እናያለን። የመጀመሪያው ኤግዛምፕል የሚለን a train moving in the east direction accelerates from rest to 36 km per hour in 20 seconds. What is the average acceleration during that time interval ይላናል። ባጭሩ እንደሚለን አንድ ትሬን ወይም ደግሞ እዚህ ጋር ባቡር ነበረን። ይህ ባቡር ከቆመበት ተነስቶ በ20 ሰከንድ ውስጥ 36 ኪሎ ሜትር ፐር አወር የሚያክል ፍጥነት አስመዘገበ። ስለዚህ ይሄን ያክል ፍጥነት ካስመዘገበ የትሬኑ አቨሬጅ አክሰለሬሽን ምን ያክል ነበር ነው የተባለው። ስለዚህ እንደምታዩት እንግዲህ ኢኒሻል ቬሎሲቲው 0 ነበር ምክንያቱም ከሬስት ወይም ከቆመበት ስለተነሳ። ፋይናል ቬሎሲቲው ደግሞ 36 ኪሎ ሜትር በሰዓት ደርሶ ነበር። ይሄን ያክል ለመሄድ ደግሞ 20 ሰከንድ ወስዶበት ነበር እንደምታዩት። ስለዚህ አሁን ይሄንን given ብለን ስናወጣ initial velocity ወይም vi is equal to 0, final velocity is equal to 36 km per hour, initial time 0, ከዛ final time ደግሞ 20 second ብለን እንጽፋለን። እነዚህን የተሰጡንን ካወጣን በኋላ required ጋር ደግሞ acceleration ስንት ነው ብለን እናስቀምጣለን። የተጠየቅነው average acceleration ስለሆነ አሁን ይሄንን ቁጥር በቀጥታ አስገብተን የምናቆ ፎርሙላ ውስጥ እንዳንሰራ የሚያደርገን አንድ ነገር አለ። እሱም እዚህ ጋር ዩኒቶቹን ካያችኋቸው አንደኛው ታይም የተሰጠ በሰከንድ ነው። ቬሎሲቲው የተሰጠን ግን እዚህ ጋር በኪሎ ሜትር ፐር አወር ነው። ስለዚህ የግድ ሁሉንም ወደ ተመሳሳይ ዩኒት መቀየር ይኖርብኛል። ስለዚህ ወደ ተመሳሳይ ዩኒት መቀየር ስለሚኖርብኝ ኪሎ ሜትር ፐር አወር የሚለውን ወደ ሜትር ፐር ሰከንድ ብቀይር በቀጥታ በኤስአይ ዩኒት አክሰለሬሽን ማግኘት እችላለሁ። ስለዚህ አቨሬጅ አክሰለሬሽን ኢዝ ኢኳል ቱ vf - vi ኦቨር tf - ti መሆኑን አይተናል። ስለዚህ ይሄንን በመናስገባበት ጊዜ 36 ኪሎ ሜትር ፐር አወር - 0 ኦቨር ቼንጅ ኢን ቲ በዚህ ጊዜ 20 ሲቀነስ 0 ደግሞ 20 ሰከንድ ይመጣል። ስለዚህ ይሄን 36 ኪሎ ሜትር ፐር አወርን ወደ ሜትር ፐር ሰከንድ እንቀይር። ዩኒት ኮንቨርዥን ላይ በመንሰራበት ጊዜ ሁሉ ጊዜም ጥንቃቄ ማድረግ ያለብን እኛ ማጥፋት የምንፈልገው ዩኒት የትኛው ነው፣ ከዛ ደግሞ ያንን ዩኒት ወደ ምንድነው መቀየር የምፈልገው የሚለው በጣም ዋና መሰረታዊ ጥያቄ ነው። ለምሳሌ አሁን በመጀመሪያ ኪሎ ሜትርን ወደ ሜትር መቀየር ፈለኩ። ኪሎ ሜትርን ወደ ሜትር ለማቀየር ከፈለኩ ይሄ ኪሎ ሜትር የሚጠፋልኝ ከታች ምን ካለ ነው? ኪሎ ሜትር ካለ ነው። ከዛ መቀየር የምፈልገው ደግሞ ወደ ሜትር ስለሆነ ከላይ የምጽፈው ቁጥር ደግሞ በሜትር መሆን አለበት። ስለዚህ ይሄ ከታችና ከላይ የምጽፋቸው ቁጥሮች ደግሞ እኩል መሆን አለባቸው። ምክንያቱም ማንኛውንም ቁጥር በአንድ አንደኛ ብናባዛው ምንም አይነት ለውጥ ስለማያመጣ ማለት ነው። ስለዚህ ከ1 ኪሎ ሜትር ጋር እኩል የሆነልኝ ሜትር ደግሞ 1000 ሜትር ነው። ስለዚህ ይህን 36 ኪሎ ሜትር ፐር አወርን በ1000 ሜትር 1 ኪሎ ሜትርኛ ባባዛው ምንም ለውጥ አልፈጠረም ማለት ነው። ነገር ግን ዩኒቶቹን በቀላሉ ያጠፋልኛል። ስለዚህ ይህንን ካደረኩ በኋላ ኪሎ ሜትሩንና ኪሎ ሜትሩን አጠፋለሁ። እንደምታዩት ከላይ ሜትር ይቀረኛል። ስለዚህ ይሄ የምፈልገው ስለሆነ ኪሎ ሜትሩን በቀጥታ ቀየርኩ ማለት ነው። አሁንም ይቀረኝ ደግሞ አወሩን ነው። ይህንን አወር ለማጥፋት ደግሞ አወሩ ከታች ስለሆነ ይሄ የሚጠፋልኝ ደግሞ አወሩን ከላይ ካባዛውበት ነው። ስለዚህ ከአንድ አወር ጋር እኩል የሆነ ደግሞ ምን ያክል ሰከንድ ነው ብዬ ወስዳለሁ። ምክንያቱም የምፈልገው አወሩን ወደ ሰከንድ መቀየር ስለሆነ። ስለዚህ ከአንድ አወር ወይም ከአንድ ሰዓት ጋር እኩል የሆነ ደግሞ 3600 ሰከንድ መሆኑን እናውቃለን። ስለዚህ እንደዚህ ካደረኩኝ በኋላ አወር በአወር ጠፋ። እንደምታዩት እንግዲህ መጨረሻ ላይ ሜትር ፐር ሰከንድ ይቀርልኛል ማለት ነው። አሁን ይህንን ካደረገን በኋላ እዚህ ጋር ሁለት ዜሮዎችን ከዚህኛው ሁለት ዜሮ ማጥፋት እችላለሁ ከላይና ከታች ስለሆኑ። ከዛ እንደምታዩት ደግሞ እዚህ ጋር 136 አለን፣ ይሄኛውም 36ን ቀጥታ አጠፋልኝ። ስለዚህ ከላይ የቀረኝ 10 ብቻ ሆነ ማለት ነው። ስለዚህ 10 ሜትር ፐር ሰከንድ ሆነ ማለት ነው። ባጭሩ 36 ኪሎ ሜትር በሰዓት ተጓዘ ማለት 10 ሜትርን በሰከንድ ተጓዘ እንደማለት ነው።
ይህ ኦብጀክት በአንድ ሰከንድ 10 ሜትር ይጓዛል ለአንድ ሰዓት ያለ ከተጓዘ ደግሞ 36 ኪሎ ሜትር መጓዝ ይችላል ነበር እንደማለት እኮ ነው። ስለዚህ ፋይናል ቬሎሲቲው 10 ሜትር ፐር ሰከንድ ከቀረኝ በኋላ አሁን አክሰለሬሽን ፎርሙላውን በመጠቀም በቀጥታ ቁጥሩ መስራት ይችላልው። አሁን ፋይናል ቬሎሲቲውን 10 ሜትር ፐር ሰከንድ ሲቀነስ ኢኒሻል ቬሎሲቲ 0 ቼንጂን ታይሙ በዚህ ጊዜ 20 ሰከንድ ነበር። ስለዚህ የሚቀረኝ 10 ሲካፈል ለ20 ብቻ ሆነ ማለት ነው። 10 ለ20 ብታካፍሉት ደግሞ 0.5 ወይም ግማሽ ይሆናል። ስለዚህ 0.5 ካልኩ በኋላ ሜትር ፐር ሰከንድ ስኩዌር ይሆናል። ከዛ አቅጣጫው ደግሞ ወደ ኢስት ስለነበር ቱ ኢስት ብያስቀምጣለሁ ማለት ነው። ስለዚህ መጨረሻ ላይ አክሰለሬሽን 0.5 ሜትር ፐር ሰከንድ ስኩዌር ቱ ኢስት የሚለው መልስ ይሆናል ማለት ነው። ተጨማሪ ጥያቄ እንስራ። A car traveling at 6 meters per second along a straight road accelerates 3 meters per second square to reach a speed of 15 meters per second. How long does it take for this acceleration to occur? ባጭሩ ያለን ያለው ምንድነው? አንድ መኪና 6 meters per second ከሆነ የመነሻ ፍጥነት ተነስቶ አክሰለሬት ያደረገ ሄደና 15 meters per second ደረሰ። ስለዚህ ከ6 ወደ 15 ሜትር ፐር ሰከንድ ደግሞ በሚሄድበት ጊዜ አክሰለሬት ያደረገበት መጠን 3 ሜትር ፐር ሰከንድ ስኩዌር ነበር። ያ ማለት የፍጥነቱ ለውጥ 3 ሜትር ፐር ሰከንድ ስኩዌር የሆነ ሽምጣጣ ነበር ማለት ነው። ስለዚህ ይሄ መኪና ከ6 ተነስቶ 15 ሜትር ፐር ሰከንድ የሆነ ፍጥነት ላይ ለመድረስ ምን ያክል ጊዜ ወሰደበት ነው ያለኝ። ስለዚህ how long does ሲል ምን ያክል ጊዜ መሆኑን የሚጠይቅ ነው። ለምሳሌ አሁን የመኪናውን ብታዩት ልክ ከግራ በኩል እንደዚህ መጣና በዚህ ሁኔታ ተቋዘ። ስለዚህ ጓዝ እንደምታዩት እዚህ ጋኛ እንደመነሻ የወሰንበት ኢንተርቫል ቲ አይ ስኳል 0 ቢወሰድኩበት ቦታ ላይ ሲነሳ 6 ሜትር ፐር ሰከንድ ነበር። ከዛ ፍጥነቱን እየጨመረ ሄዶ ፋይናል ቬሎሲቲ 15 ሜትር ፐር ሰከንድ ላይ ደረሰ። ከዚሁም ግን ከ6 ወደ 15 የጨመረበት የፍጥነቱ ለውጥ ደግሞ አቨሬጅ አክሰለሬሽኑ 3 ሜትር ፐር ሰከንድ ስኩዌር ነበር። ስለዚህ ይሄ ላይ ለመድረስ የወሰደበት ታይም ስንት ነው የሚለው የምንፈልገው ይሆናል ማለት ነው። ስለዚህ ጊቨናችን ኢኒሻል ቬሎሲቲ 6 ሜትር ፐር ሰከንድ፣ ፋይናል ቬሎሲቲ 15 ሜትር ፐር ሰከንድ፣ አቨሬጅ አክሰለሬሽን 3 ሜትር ፐር ሰከንድ ስኩዌር ካደረግን በኋላ የተጠየቀነው ደግሞ ቼንጅ ኢን ቲ ወይም ታይሙን ነው። ስለዚህ ሶሉሽን እንደሚታወቀው አክሰለሬሽንን በመሰራበት ሰዓት አቨሬጅ አክሰለሬሽን ፋይናል ቬሎሲቲ ማይነስ ኢኒሻል ቬሎሲቲ ኦቨር ቼንጅ ኢን ቲ መሆኑን እናቃለን። ስለዚህ ይሄንን ክሪስ ክሮስ አድርገን ብንሰራ ምን እንደሚሆን እንየው። ስለዚህ ለክሪስ ክሮስ እንዲመቸን አቨሬጅ አክሰለሬሽን ኦቨር 1 እዚ ኢኳልስ ቱ ቪ ፋይናል ማይነስ ቪ ኢኒሻል ኦቨር ቼንጅ ኢን ቲ ያስቀምጣለ። ከዚህን ክሪስ ክሮስ አድርጋችሁ በመሰሩበት ሰዓት አቨሬጅ አክሰለሬሽን ታይምስ ቼንጅ ኢን ቲ እዚ ኢኳልስ ቱ 1 ታይምስ ቪኤፍ ማይነስ ቪአይ ይሆናል። ስለዚህ አሁን በዚህ ጊዜ እንግዲህ ቼንጅ ኢን ቲ ብቻውን እንዲቀርልን ይሄንንም ለአቨሬጅ አክሰለሬሽን ይሄኛውንም ለአቨሬጅ አክሰለሬሽን እናካፍላለን። ከዛ አቨሬጅ አክሰለሬሽን በአቨሬጅ አክሰለሬሽን እዚህኛው ጋር ይጣፋልኛል። ከዛ እንደምታት ቼንጅ ኢን ቲ ወይም የምፈልጋት ጊዜ ብቻ ቀራች ማለት ነው። ከዛ ፋይናል ቬሎሲቲ ማይነስ ኢኒሻል ቬሎሲቲ ኦቨር አክሰለሬሽን የሚባሉትን ደግሞ ሁሉንም ቁጥሮች ስለማቃቸው ማስገባት ይችላልም። ምን ጊዜ ማን ፎርሙላ ከተሰጠኝ እዛ ፎርሙላ ውስጥ ካሉት ከአንዱ በስተቀር ሁሉም ከተሰጡ ያንን ያልተሰጠውን ነገር ካልኩሌት ማድረግ እንችላለን። ስለዚህ ፋይናል ቬሎሲቲ 15 ነበር። 15 ሜትር ፐር ሰከንድ ሲቀነስ 3 ሜትር ፐር ሰከንድ ሲካፈል አክሰለሬሽናችን ደግሞ 3 ስለነበር 3 ሜትር ፐር ሰከንድ ብለን ማስቀመጥ እንችላለን። ስለዚህ 15 ሲቀነስ 6 ካደረኩ በኋላ ዩኒቶቹን ለማጣፋት እንዲመችን እዚህ ጋር እንደምታዩት ከላይ ሜትር ፐር ሰከንድ የፍጥነት አለን። የአክሰለሬሽኑ ደግሞ ሜትር ፐር ሰከንድ ደግሞ ሌላኛው የአክሰለሬሽን ኤስአይ ዩኒት የምንጽፍበት መንገድ ስለሆነ በዚህ መልኩ መጻፍ እችላለሁ። ይሄን ያደረኩበት ምክንያት በቀጥታ ሜትር ፐር ሰከንድ እና ሜትር ፐር ሰከንድ ማጣፋት ሲችሉ ሰከንድ ብቻ እንድትቀር ነው። መጨረሻ ላይ እንደምታዩት የፈለግንም ያለነው ጊዜ ስለሆነና ወይም ታይም ስለሆነ ሁሉንም በኤስአይ ዩኒት ስላስቀመጥናቸው መጨረሻም ላይ የማገኘው የታይም ዩኒት ሰከንድ መሆኑ ይታወቃል። ስለዚህ 15 ሲቀነስ 6 ደግሞ 9 ይሆናል። ስለዚህ 9 ሲካፈል 3 ደግሞ 3 ይሆናል ማለት ነው። ስለዚህ ቼንጅ ኢን ቲ 3 ሰከንድ ሆነ ማለት ነው። ስለዚህ ይሄ መኪና በ3 ሰከንድ ውስጥ 15 ሜትር ፐር ሰከንድ ደርሶ ነበር ማለት ነው። አሁን ቼንጅ ኢን ቲ ቢያስቀመጥኩት ቲ ፋይናል ማይነስ ቲ ኢኒሻል ነው። በዚህ ጊዜ ቲ ኢኒሻሉ ከዜሮ ስላስጀመርኩትኝ ቲ ፋይናሉ ቀጥታ 3 ሰከንድ ነው ብለን መውሰድ እንችላለን። አሁን አንድ የመጨረሻ ጥያቄ እንስራና የዛሬውን ቪዲዮ እንጨርሳለን። እዚህ ጋር የሚለን a cyclist begins pedaling with an initial velocity of 4 meters per second and accelerates at a constant rate of 2 meters per second square for a duration of 12 seconds.
What is the cyclist's final velocity at the end of the acceleration? እዚህ ጋር ያለን ያለው እንግዲህ አንድ ባለ ሳይክል ነበር። ስለዚህ እዚህ ጋር እንደምታዩት ልክ ሲጀምር በ4 ሜትር ፐር ሰከንድ በሆነ ፍጥነት ፔዳል ያሽከረከረ ወይም ደግሞ ሳይክሉን ያሽከረከረ ይሄድ ነበር። ከዛ ከሄደ በኋላ 2 ሜትር ፐር ሰከንድ ስኩዌር በሆነ ዩኒፎርም በሆነ አክሰለሬሽን ይጓዝ ነበር። ወይም ደግሞ ተመሳሳይ በሆነ አክሰለሬሽን ይጓዝ ነበር። ከዛ ለ12 ሰከንድ ከተጓዘ በኋላ ምን ያክል ፋይናል ቬሎሲቲ ይኖረዋል? ወይም ደግሞ ከ12 ሰከንድ በኋላ የሚኖረው የሳይክሊስቱ ፍጥነት ምን ያክል ነው ተብሎ ነው የተጠየቀው። አሁን ጊቭን ላይ ካያችሁት ኢኒሻል ቬሎሲቲ 4 ሜትር ፐር ሰከንድ፣ አቨሬጅ አክሰለሬሽን 2 ሜትር ፐር ሰከንድ ስኩዌር እና ቼንጅ ኢንቲ ደግሞ በዚህ ጊዜ 12 ሰከንድ ነው። ስለዚህ 12 ሰከንድ እንላለን። ሪኳየርድ ወይም ደግሞ የተጠየቀው ደግሞ ፋይናል ቬሎሲቲ ስለሆነ VF ስንት ነው ብዬ ጽፋለሁ። ከዛ ይሄን ካደረግን በኋላ ሶሉሽን እንስራ። እንደሚታወቀው አቨሬጅ አክሰለሬሽን ማለት ፋይናል ቬሎሲቲ ሲቀነስ ኢኒሻል ቬሎሲቲ ኦቨር ቼንጅ ኢንቲ ነው። ሶ እዚህ ጋር ሆነን የማናውቀው ፋይናል ቬሎሲቲ ነው። ፋይናል ቬሎሲቲውን ለመፈለግ ሌሎች ተጨማሪ ፓራሜትሮች ስለተሰጡን ፋይናል ቬሎሲቲውን ማግኘት እንችላለን። አሁን እዚህ ጋር ክሪስ ክሮስ ለማድረግ እንድመችን ልክ እስካሁን ስናደርግ እንደነበረው አቨሬጅ አክሰለሬሽን ኦቨር 1 ኢኳልስ ቱ VF - VI ኦቨር ቼንጅ ኢንቲ አደረግን። ከዛ ክሪስ ክሮስ ካደረግን በኋላ ልክ እንደምታዩት ፋይናል ቬሎሲቲ - VI ታይምስ 1 ባንድስና ባዘውለውጥ ስለማያመጣ VF - VI ከማን ጋር አኩልና ማለት ነው አቨሬጅ አክሰለሬሽን ታይምስ T። ከዛ በኋላ ፋይናል ቬሎሲቲ ብቻውን እንዲቀርልን ከፈለግን ማድረግ እንችላለን። ይሄንን VI ነው ደዛ መውሰድ ይችላል አይደል? ስለዚህ ይሄንን VI ወደዛ በመወሰድበት ጊዜ ደግሞ እዚህ ጋር ኔጌቲቭ ወይም የተቀነሰ ስለሆነ ወደ ቀኝ በኩል ሲወስድ ደግሞ ተደምሮ ይሄዳል ማለት ነው። ስለዚህ መጨረሻ ላይ ፋይናል ቬሎሲቲ ማለት አቨሬጅ አክሰለሬሽን ታይምስ T ካደረኩ በኋላ ከኢኒሻል ቬሎሲቲ ጋር ደምረዋለሁ። ስለዚህ ይሄንን በመናደርግበት ጊዜ V final is equal to እንደምታውቁ አክሰለሬሽን ማለት 2 ሜትር ፐር ሰከንድ ታይምስ ሰከንድ ማለት ነው አይደል? ሰከንድ ስኩዌር ማለት ታይምስ ከዛ ቼንጅ ኢንቲ ደግሞ 12 ሰከንድ ነው። ከዛ ሲደመር 4 ሜትር ፐር ሰከንድ አረጋለን። እዚህ ጋር እንደምታዩት 1 ሰከንድ 1 ሰከንድ ታጠፋዋለች። ከዛ ይሄን ካደረኩ በኋላ 2 ሲባዛ በ12 24 ይመጣል። 24 ሜትር ፐር ሰከንድ ሲደመር 4 ሜትር ፐር ሰከንድ ስናረጋው ደግሞ 28 ሜትር ፐር ሰከንድ ይሆናል ማለት ነው። ስለዚህ ይሄ ሳይክሊስት ከ12 ሰከንድ በኋላ 28 ሜትር ፐር ሰከንድ የሆነ ፍጥነት ውስጥ መድረስ ችሏል ማለት ነው። እንግዲህ አክሰለሬሽን ላይ ይሄን ቪዲዮ ያዘጋጀሁላችሁ እኔ ቢሊልኝ አማራ ነኝ። ሳቋማ ላይ ላንተን ያግዛሉ ብለን ያሰብናቸውን በጣም ብዙ ቪዲዮዎችና የትምህርት አጋዥ መሳሪያዎችን ስላስቀመጥንላችሁ በቴሌግራም በዩቲዩብና ዌብሳይታችን ላይ ጆይን በማድረግ ለምትማሯቸው ትምህርቶች የበለጠ ግንዛቤ ማግኘት ትችላላችሁ። የሰራናቸው ቪዲዮዎች ደግሞ ለሌሎች ተማሪዎችና ጓደኞቻችሁ ተደራሽ እንዲሆኑ ላይክ እና ሼር ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስከምንገናኝ ሰላም ቆዩ።